እግዚአብሔር አብ ያለበት ወንድሙ መስዋዕት ተደረገበት መንፈስ ቅዱስ ያጸና አንድ አዲስ ኪዳናዊ መንገድ አለ የማንሰጋበት ረፍት ነው አንዴ ከጠበቀው ይወጣብናል ብለን የማንሰጋው ረፍት ነው ስለዚህ ረፍት ኢየሱስ ይመስል ክርስትና ማለት የሚለውን ትርጉም ሁሉ ለማድረግ የተቀየረ ቀንበር እንጂ ቀንበር የሌለው አይነት ላይፍ አለ የኢየሱስ ክርስቶስ መንገድ ቀንበርን የቀየረ መንገድ እግዚአብሔር ሰዎችን በማዳን ሚሽን ሰዎችን በማዳን ተልኮስ ኢየሱስ ያለልክ ራሱን ዝቅ ዝቅ አደረገ እሮጣለሁ ይህን የጽድቅ ጎዳና የማቴዎስ ወንጌል መጽሐፍ ምዕራፍ 11 ቁጥር 25 እንደዚህ ይላል በዚያን ጊዜ ኢየሱስ መልሶ እንዲህ አለ አባቶች የሰማይና የምድር ጌታ ይህንን ከጥበበኞችና ከአስተዋዮች ሰውረ ለሕፃናት ስለገለጥክላቸው አመሰግናለሁ አዎ አባቶ ፈቃድ በፊት እንዲህ ይሆናልና ሁሉ ከአባቴ ዘንድ ተሰጥቷኛል ከአብ በቀር ወልድን የሚያውቅ የለም ከወልድም በቀር ወልድ ሊገልጥለት ከሚፈቅደው በቀር አብን የሚያውቅ የለም እናንት ደካሞች ሸክም የከበረ ሁሉ ወደ እኔ ነው እኔም አሳርፋችኋለሁ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ እኔ የዋህ በልቤ ትሁት ነኝና ለነፍሳችሁ እረፍትን ታገኛላችሁ ቀንበሬም ልዝብ ሸክሜም ቀሊል ነውና ደግሞ አለ ቁጥር 29 ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ እኔ የዋህ በልቤ ትሁት ነኝና ለነፍሳችሁ እረፍት ታገኛላችሁ ቀንበሬም ልዝብ ሸክሜም ቀሊል ነውና ዛው ባለንበት እንጸል ጄላ ብራሃላ ዶስ ኬብራላ ዲናሞስ ጄላ ዲና ማራ ባጋዳላ ቦራ ባላ ዲናሞስ ኤላ ቦስ እግዚአብሔር ሆይ እናመሰግናለን እግዚአብሔር ሆይ እናመሰግናለን እግዚአብሔር እናመሰግናለን ስለመረጥ ክልልና ስለከፈትነው ስለጀመረው አዲስ ህይወት ጎዳና እናመሰግናለን በክርስቶስ ኢየሱስ በኩል ስላበዛልን እና ስለጨመረ ክልል ጸጋ እናመሰግናለን ጌታችንን ኢየሱስ ክርስቶስን ሰጠ ልጅን የምትወደውን አንድያውን እሱን ሰጠ የክርስትናን መልካም መንገድ ስለከፈትክ እናመሰግናለን። በልጅ በኢየሱስ ክርስቶስ የተጀመረ የክርስትና ጎዳና እግዚአብሔር አብ ያለበት ወልድ መስዋዕት ተደረገበት መንፈስ ቅዱስ ያጸና አንድ አዲስ ኪዳናዊ መንገድ አለ ስለጀመርከው ስለዚህ አዲስ ኪዳን መንገድ እናመሰግናለን። እግዚአብሔር ሆይ አንተ ለኛ ያደረክልን በልጅ በኢየሱስ ክርስቶስ እጅግ ታላቅ ምናልባትም ቃላት ተገጣጥሞ ሊገልጹት የማይችሉት ታላቅ ነገር ሆኖልን እናመሰግናለን። እግዚአብሔር ሆይ ደግሞም እንደ ቃልህ ዛሬ እንድታስተምረን እንዴት መሄድ እንደሚገባ የት መሄድ እንደሚገባ ማንንም መስማት እንደሚገባ ምን አይነት አከባቢ መቆየት እንዳለብን ታስተምረን ጸልል መስቀልን እናወራለን መስቀልን እንገለጣለን። እግዚአብሔር ሆይ ምናልባትም የዘመኑ ድሎት ይዞን ጠርጎን እንዳይሄድ አይኖቻችንን እንደገና እንድታነሳው ምናልባትም ፈሽነብል የሚመስለው የሆነ ወልት ሽታ የሚመስለው ይህን ነገር የልጅህን ጉዳይ እግዚአብሔር አምላክ ሆይ አንዳንድ ሰዎች እንደተረጎሙት ሳይሆን አንዳንድ ሰዎች እናባሩት ሳይሆን
እግዚአብሔር አምላክ በማርያም እንደ ቸምበር እስከምን ይምሻል እንደቀጠረበት እግዚአብሔር አምላክ በኢየሱስ ክርስቶስ ስም አይኖቻችን እንደተከፈቱ እንድንታጸና እንጸልያለን። ቃልህን ተናገር ስለምትናገረን አመሰግናለሁ በጌታ በኢየሱስ ስም። እግዚአብሔር ኢየሱስ ክርስቶስ ጌታ ነው። ተጎናችሁ ያለው ሰው አንዴ ጨበጣችሁና እንዴት ነው ወንድም? ደህና ነው ወይ? እንኳን ደህና መጣ። ያው ሳምንት የኔም ያህል ማበረሰብ ስላልነበረ ነው። በጣም ደስ ብሎናል እንደገና ስላየናችሁ። ክብር ለእግዚአብሔር ይሁን። ዛሬ አንድ ነገር ነው የምናደርገው። በዚህ ፌሎሺፕ የተለመደ ነገር አለ። ምንድነው እሱ? ልክ በአመቱ መግቢያ ሙሉ አመቱን የምንቆይበትን ሙሉ ሴሚስተሩን ሁለቱንም ሴሚስተሮች የምንቆይበትን ርዕስ እንመርጣለን ወይም ደግሞ ቢግ ፒክቸር አለ። ዛሬ የምናደርገው በዚህ አመት ወይም ደግሞ በ2017 የሐዋሳ ዩኒቨርሲቲ ፌሎሺፕ የሚቆይበትን ርዕስ ማለት ነው ኢንትሮዲውስ ማድረጋችን። ክብር ለእግዚአብሔር ይሁን። እግዚአብሔር በጣም የሚደንቅ ርዕስ ሰጥቶናል። በጣም የሚደንቅ እና በጣም እኛ ራሱ ርዕሱን ከተቀበልን በኋላ እየተደነቅንበት እየተባረክንበት ያለንበትን ርዕስ እግዚአብሔር ሰጥቶናል። ክብር ለኢየሱስ ይሁንለት። እና ይሄን ፒክቸር ምናልባትም ከመጽሐፉ አውድ ጋራ የተወሰነ ዛሬ ለማየት እንሞክራለን። እያንዳንዱ እዚህ መድረክ ላይ የሚደረጉ ስብከቶች፣ እያንዳንዱ ትምህርቶች፣ ጸሎቶች ከአሁን በኋላ የሚቀጥሉት አሁን በሚነግራችሁ ፒክቸር ወይም ደግሞ አሁን በሚነግራችሁ ርዕስ ስር የሚሆን ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። ዘንድሮ የምንቆይበት ርዕስ የኢየሱስን መንገድ መከተል በሚል ርዕስ እንቆያለን። ክብር ለእግዚአብሔር ይሁን። የኢየሱስን መንገድ መከተል። እስኪ የኢየሱስን መንገድ መከተል ብሎ እስኪ አይሰማም? ይሰማል ግን ተቀቅ አርጋችሁ ነው ማለት ያለባችሁ። ክብር ለእግዚአብሔር ይሁን። የኢየሱስን መንገድ መከተል ወጽ ትገምና የኢየሱስን መንገድ መከተል ወጽ። አሁን እዚህ አመት ላይ የምንቆየው ኢየሱስ የረገጠበትን መንገድ መከተልና መድገምን ይሆናል ማለት ነው። እንደሚታወቅ የክርስትና መሰረት ወይም ደግሞ የክርስትና ፒላር ክርስቶስ ኢየሱስ የሌለበት ወይም ደግሞ ኢየሱስን ማዕከል ያላደረገ የሆነ ክርስትና የሚመስል ማህበር ሊኖር ይችላል። ኢየሱስ ከጎደለበት እሱ ክርስትና ሳይሆን ምናልባትም የሆነ መጠሪያ ያገኘ የሆነ ስብስብ ነው። ክርስትና ያደረገው የኢየሱስ ክርስቶስ መኖር እንደመሆኑ መጠን የትኛውም ስብከት፣ የትኛውም ትምህርት፣ የትኛውም መዝሙር ኢየሱስ ላይ የተደገፈ እንዲሆን ኤክስፔክት ይደረጋል። የእኛም ፌሎሺፕ ይህን ነገር በደንብ አድርጎ ለማየት ይሞክራል። ሰው በዚህ አመት የምንቆይበት ርዕስ ራሱ ክርስቶስ ላይ ነው የሚሆነው ማለት ነው። ያው ቅድም ያነበብኩላችሁ የማቴዎስ ወንጌል ምናልባትም ዘንድሮ የምንቆይበት ሞር እያጣቀስን የምንቆይበት የመጽሐፍ ቅዱስ ክፍል ይሆናል ማለት ነው። ያው ፒክቸሩን ከዛ ነው የወሰድነው። በጣም አጭር ሰዓት አለን። በዚህ ባለችኝ አጭር ሰዓት ላይ ለመናገር ያሰብኩትን ወይ ኢንትሮዲውስ ላደርግ ያሰብኩትን ሐሳብ ቶሎ ነግራችሁና ጨርሰን እንወጣለን። ያው የማቴዎስ ወንጌልን ምናልባትም ወደ መጨረሻ ወደ ሐሳብ ለመሄድ እንዲረዳኝ ለመንደርደር ያክል ያው የማቴዎስ ወንጌልን ሁላችንም እንደምናውቅ የጻፈው ማቴዎስ ነው። የማቴዎስ ወንጌልን ማቴዎስ ወይም ደግሞ ማርቆስ እና ሉቃስ ሌዊ ብለው የሚጠሩት የሆነ ሰዓት ላይ ቀራጭ ነበረ። ኢየሱስ ክርስቶስ ምዕራፍ 9 አካባቢ ማቴዎስ ወንጌል ላይ አግኝቶት ተከተለኝ በማለት ብቻ የተከተለው በጣም ምስጊን አይሁዳዊ ነው። ምናልባትም ሜጀር ስራው የነበረው ቀራጭነት ነው። ቪዲዮ ሳይሆን ካሜራ ሳይሆን የሚቀርጸው ቀራጭ ነው። ያ ማለት
በሰዓቱ አይሁድን ይገዛ ለነበረው የሮም መንግስት ግብር የሚያስገባ ነበር ማለት ነው። ግብር የሚያስገብር ነበር ማለት ነው። ያ ማለት አይሁድ ነው ራሱ፣ ነገር ግን ከአይሁድ ተወክሎ ከአይሁድ መካከል ተወክሎ ከአይሁድ መካከል ብር እየለቀመ ከሚገዙት ከእያንዳንዱ ነገር እየወሰደ ለሮም መንግስት የሚገብር ሜጀር ስራው እንደዛ የነበረ ማለት ነው። እንደዚህ ነው ማለት ደግሞ በአይሁድ ዘንድ ይወደዳል ማለት አይደለም። እዛ ስለሚያንታታ የሆነ ነገር ስለሚያደርግ ከዛም ከዚህም እያንታታ ለራሱም ስለሚያስቀር አይሁድ አይወዷቸውም። ብዙ ጊዜ እነዚህ ቀራጭ የሚባሉ ሰዎች ታስታውሳላችሁ አይደል? ዘኬዎስ በጣም የተጠላ ሰው ነበር። ኢየሱስ ክርስቶስ ጌታ ነው። እና ይህ ሰው ነው እንግዲህ ማቴዎስ ወንጌል እንዲጻፍ። ክብር ለእግዚአብሔር ይሁን። አራት ወንጌላት አሉን መጽሐፍ ቅዱስ ውስጥ አራት ወንጌላት አሉ። እነዚህ አራት ወንጌላት ስለ አንድ ወንጌል ነው የሚያወሩት፣ ስለ አንድ ወንጌል ነው የሚያወሩት። በየራሶቻቸው ፐርስፔክቲቭ ወይም ደግሞ ኢየሱስን በተረዱበት መንገድ ይናገራሉ ማለት ነው። ለምሳሌ ማርቆስ ኢየሱስ ክርስቶስን ሲገልጥ ሰው እንደሆነ ለማሳየት ጥረት ያደርጋል። ያ ማለት በጣም ማርቆስ በደንብ አድርጎ የሚያሳየው ልክ ወርክ የሚያደርገውን ኢየሱስ ክርስቶስን ስራ የሚሰራ የሚታዘዘውን ኢየሱስን ያሳይና ኢየሱስ ሰው ነው ይለናል። ሉቃስ ደግሞ አዳኝ ነው ይለናል። ኢየሱስም ዶክተር ሉቃስ በጣም የሚያሳየው የኢየሱስ ክርስቶስን አዳኝነት ላይ ያተኩራል። ከዛ ዮሐንስ ደግሞ ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ይለዋል፣ ወይም ደግሞ እግዚአብሔር ነው ይለዋል። አይታችሁ እንደሆነ ከመጀመሪያው ጀምሮ መጀመሪያ የሚባል ሰዓት ከመኖሩ በፊት ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር እያለ ልጁን ወይም ደግሞ ኢየሱስ ክርስቶስን የእግዚአብሔር ልጅ ነው ይለናል። ማቴዎስ ደግሞ ኢየሱስን ማን ይለዋል መሰላችሁ? ማቴዎስ ኢየሱስን ንጉስ ነው ይለናል። ንጉስ ነው ይለናል። ወይም ደግሞ በብሉይ ኪዳን ዘመን ይጠበቅ የነበረ መሲ ነው ይለናል። ኢየሱስ ክርስቶስ ጌታ ነው። ለምሳሌ ምዕራፍ አንድ መግቢያ ላይ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይለዋል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ነው የሚለው። አይታችሁ እንደሆነ ቅደም ተከተሉ ዳዊት አብርሃም ኢየሱስ ይለዋል። ምናልባት ቀድሞ በመምጣት አንጻር ወይም ደግሞ ወደ ብሉይ ኪዳን ታሪክ ከመሄድ ሄደን ስንመለከት ቀድሞ የነበረው አብርሃም ነው። ቀድሞ የነበረው ዳዊት አይደለም፣ ቀድሞ የነበረው አብርሃም ነው። ነገር ግን ሲገባ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ የሚናገረው ዳዊት ላይ ሲደርስ አይሁዶች ዳዊት ማለት ወይም ደግሞ ስለ ዳዊት ስትናገሯቸው አይሁዶች ቀጥታ ወደ አእምሯቸው የሚመጣው ወይም ደግሞ ቀድሞ የሚያውቁት ነገር ንግስና ነው። የዳዊት ልጅ ብሎ ማቴዎስ ሲናገር አይሁዶች ያው መጽሐፉን ሜጀርሊ የተጻፉ ለአይሁዶች ስለሆነ አይሁዶች ስለ ንግስና ነው የሚያውቁት። ሰው ማቴዎስ ሲናገር የዳዊት ልጅ አለ which means ኢየሱስ ንጉስ ነበር ያለ፣ ኢየሱስ ይጠበቅ የነበረው መሲ ነበር ያለ። ወንጌላት ውስጥ ከብሉይ ኪዳን የተጠቀሱ ሪፈር የተደረጉ ብዙ ሐሳቦች አሉ። ነገር ግን እንደ ማቴዎስ ወንጌል ወደ ኋላ ሄዶ ብሉይ ኪዳን በደንብ የገለጸ ወንጌላዊ አልነበረ። ብዙ ቨርሶችን ብዙ ጥቅሶችን ከብሉይ ኪዳን እያመጣ ለአይሁድ ህዝቦች ይናገራል። ምናልባትም ይህን የማቴዎስ ወንጌልን ማቴዎስ ጻፈ የሚባለው ወደ 50ዎቹ ዓመተ ምህረት አካባቢ ነው። ስፔሻሊ ክርስትና ለአይሁድ ብቻ ይሰበክ በነበረበት አካባቢ ይነገር በነበረበት ዘመን ታስታውሳላችሁ። ሐዋርያት ሥራ መጽሐፍ ምዕራፍ 11 አካባቢ እስጢፋኖስ ከተገደለ በኋላ አይሁዶች ወይም ደግሞ እዛ አካባቢ የነበሩ ክርስቲያኖች ወንጌልን ለአዛብ ለሚባሉ ሰዎች አይናገሩ ነበር። ሜቸርሊ ይናገሩ የነበረው ለአይሁድ ብቻ ነው። ምክንያቱም ለአዛብ ወንጌል መናገር እንዳለባቸው የተረዱበት ሰዓት አይደለም ያ ጊዜ። ስለዚህ ማቴዎስ አብዛኛው የሚያነሳው ሀሳብ ከአይሁድ ጋር የተያያዘ ነው። አይሁድን ነው ሪፈር የሚያደርገው፣ የብሉይ ኪዳን ጥቅሶችን ነው የሚያበሳው። ለአይሁዶች የሚል ነገር ስላለው ምናልባት ጻፈ ተብሎ የሚታሰበው ወንጌል ለአይሁድ ብቻ በሚነገርበት አካባቢ ነው። እንደዛ ከሆነ ወደ ፓለስቲን አካባቢ ጽፏል፣ ለአይሁድ ጽፏል። ለአይሁድ ሲጽፍ ምን ብሎ ነው የጻፈው አልኳቸው? ኢየሱስ ማን ነው አለ? ንጉስ ነው አለ።
ክብር ለጌታ ይሁን። ሶስት ትውልዶችን በደም አድርጎ ይናገራል። አንደኛው ሲገባ የአብርሃም ብሎ ይጀምራል። ከአብርሃም እስከ ዳዊት ያለው 14 ትውልድ ይናገራል። ከዳዊት እስከ ባቢሎን ምርኮ ያለው ዘመን ይናገራል። ከባቢሎን ምርኮ ደግሞ እስከ ኢየሱስ ክርስቶስ ዘመን ያለውን ይናገራል። ማቴዎስ አንድ ሊያስጨብጠን የፈለገው ጉዳይ አለ። ስም ዝርዝር አይደለም ሊያሳየን የፈለገው ማቴዎስ። ስም ዝርዝር ሳይሆን ወይም ደግሞ እናንተና ነበር የሚለው ጉዳይ ሳይሆን ማሳየት የፈለገው አው ትውልድ አልፏል፣ ጄኔሬሽን አልፏል። ነገር ግን የእግዚአብሔር ዓላማ ትውልድ ሁሉ ሲያልፍ፣ ጄኔሬሽን ሁሉ ሲያልፍ፣ ትውልድ እንዲያልፍ ብቻ አይደለም የእግዚአብሔር ዓላማ የነበረው። እግዚአብሔር በትውልድ ውስጥ አልፎ መጨረሻ ላይ ማሳየት የፈለገው አካል አለ፣ መናገር የፈለገው አካል አለ። እግዚአብሔር አብርሃምን ሲያመጣ አብርሃም እንዲመጣ ብቻ አልፈለግም። እግዚአብሔር ዳዊትን ሲያመጣ ዳዊት እንዲመጣ ብቻ ፕላን አልነበረው። ከዳዊትና ከአብርሃም በኋላ ለትውልድ ሁሉ እንዲሆን የፈለገው አንድ በረከት አለ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ዓላማ አብርሃምን ሲጠራ ጀምሮ ታስታውሳላችሁ። እንደ አብርሃምን ተውት፣ አብርሃምን ተውት፣ ወደ ኋላ ደግሞ አዳምን ተመልከቱ። አዳም በወደቀበት በዛ ሞመንት እግዚአብሔር የተናገረው ምንድን ታውቃላችሁ? ዘር የሚባል ነገር ነው የተናገረው። እግዚአብሔር ፕሮግራሙን ከፍጥረት ጀምሮ እስከ ዮሐንስ ዘመን ድረስ ወይም ደግሞ ዮሐንስ እስከመጣበት አካባቢ ድረስ ኢየሱስ ክርስቶስን የማምጣቱን ፕላን ነበር እያሳየ ነበር። ዊች ሚንስ በአጭር ቃል ብሉይ ኪዳን ማለት የኢየሱስ መንገድ ማለት ነው። ኢየሱስ የሚመጣበት መንገድ እያሳየ ነበረበት ዘመን ነው ማለት። ክብር ለእግዚአብሔር ይሁን። እኛ ዘፍጥረት ላይ ቆመ አብርሃም ላይ ቆመ ኢየሱስ ካልተነካ የእግዚአብሔር ታርጌት ምናልባት የተነካ አይመስለኝ። ዘፍጥረት ላይ ቆመ የሆነ ነገር አውርቶ ኢየሱስ ክርስቶስ ካልተነካ የእግዚአብሔር ዓላማ ግቡን አልመጣ። ሙሉ መጽሐፍ ተሰብስበ የሚናገርበት አንድ አካል አለ። አሜን አይባልም? አሜን አይባልም ወይ? ደግፉ እንጂ ኢየሱስ ክርስቶስ ጌታ ነው። መጽሐፍ ሁሉ የሚናገርበት፣ ነቢያት ሁሉ የሚመሰክሩበት፣ እግዚአብሔር አስቀድሞ ያሰበው በኋላም በዘመን መጨረሻ የገለጠው ኢየሱስ የሚባል አንድ አካል አለ። ኢየሱስ ክርስቶስ ጌታ ነው። በዚህ ዘመን አጥምቀን የምንናገርለት ርዕስ ቢኖር ኢየሱስ ርዕስ ያልማንለት ማንቀየረው ጉዳይ ቢኖር ኢየሱስ ይባል። እዚህ ፌሎሺፕ ላይ ከኢየሱስ ውጪ ኤክስፒት አይደረም። አሜን። ስለዚህ አብርሃም መጣ፣ እንትና መጣ፣ እንትና መጣ፣ ቀጠለ፣ ዳዊት ላይ ደረሰ። ከዳዊት በኋላ ቀጠለ፣ ባቢሎን የእስራኤልን መንግስት ምርኮ እስኪወስድበት ዘመን ድረስ ደረሰ። ከዛ በኋላ እነ ዮሴፍ እና ማርያም መጡ። እዚህ ሁሉ ፕሮግራሙ የእግዚአብሔር አጀንዳ ልጁን ኢየሱስ ክርስቶስን ማላቅ ነው። ስለዚህ ማቴዎስ እንደዚህ ብሎ ይጀምርላል። ምናልባት ሰዓት ስለማይበቃ ወጥ ብዬ ወደ ሀሳቤ ልሂድ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ማቴዎስ ወንጌል ምዕራፍ 11 ቁጥር 25 ላይ ያለውን ሐሳብ በደም እናያለን። በዚህ በማቴዎስ ሐሳብ ላይ ነው በደም እንቆየው። ኢየሱስ ክርስቶስ በተለይ አስተምሮቱን በደም አድርጎ ለአይሁድም ለአሕዛብም እየተናገረ ከመጣ በኋላ ማቴዎስ ወደ ምዕራፍ 11 አካባቢ አንድ የሚያሳየን ነገር አለ። ልክ ሲገባ ምዕራፍ 11 ሲገባ ዮሐንስ ታስሮ ነበረ። ኢየሱስ አሁን ወክ እያደረገ ያለው ኢየሱስ መሲህ ራሱ የተጠበቀው ንጉስ ነው ያለው። ምናልባት ይበጀናል ብለን የጠበቅነው ራሱ ኢየሱስ ነው ወይ የሚለው ነገር ትንሽ ብዥታ ፈጥሯል። ዮሐንስ እንደዚህ ብሎ መልእክተኞችን ይልካል። ትመጣለህ የተባልከው እኔም ትመጣለህ ያልከው አንተ ነው ወይ? ምክንያቱም እኔም ታስር ያለው በጣም ኤክስፔክት በተደረገው ልክ አይደለም መሲህነቱ እየታየ ያለው። ሰው ትመጣለህ የተባልከው አንተ ነው ወይ የሚል ጥያቄ ጠይቋል። ኢየሱስ ክርስቶስ ወረድ እያለ በቃ ያያችሁትን ንገሩ፣ በአይኖቻችሁ ያያችሁትን ንገሩ፣ ሽባው ሲዘል፣ እውሩ ሲያይ፣ እግዚአብሔር ታምር ያደረገው ነገር አለ፣ እሱን ወስዳችሁ ንገሩ አለ። ዊች ሚንስ በአጭር አማርኛ ነኝ ነው። መሲሁ ካልሆነ እንደዚህ አይነት ሚራክል ሊያደርግ የሚችል አካል የለም። እኔው መሲሁ ነኝ የሚል መልእክት ይነግረዋል። ከዛ በኋላ ወደ ቁጥር 20 አካባቢ
ምን አይነት ሐሳብ ነው ያለው? በተለይ ራሱን መሲህ የሆነው አካል ወይም ደግሞ አዳኙን ኢየሱስ ክርስቶስን በአካል መጥቶ ስላልተቀበሉት አከባቢ ይወቅሳቸዋል። ምን ብሎ ነው የሚወቅሳቸው? ወዮልሽ ኮራዜ ቤተ ሰይዳ፣ ወዮልሽ ባንቺ የተደረገው ታምራት በሰዶምና ጎሞራ ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ለብሰው ንስሐ በገቡ ነበር ይላቸው። እኔ የተነገረልኝ መሲሁ ነኝ። በብሉይ ኪዳን አብርሃም የተናገረው በብሉይ ኪዳን ነቢያት የተናገሩት መሲሁ ነኝ። የመጣልሽን መዳን አልሰማሽም፣ አልተቀበልሽም፣ ወዮልሽ ይላቸዋል። ምናልባትም ሲናገር ማብራሪያዎችን ስትመለከቱ ኢየሱስ የነበረበት ስሜት ከበድ ያለ ነው። ምክንያቱም እራሱ መዳን ቀርቧል። ምክንያቱም እራሱ ኢየሱስ ክርስቶስ መጥቶ በሚናገረው ነገር ነው ያላመኗቸው። እንኳን ኢየሱስ ክርስቶስ ራሱ አምላክ በስጋ ተገልጦ ከጥቂት ጊዜ በፊት እነዚያ ነቢያትን እግዚአብሔር የሚልክላቸው አካባቢዎች እግዚአብሔርን ይሰሙ ነበር፣ ይታዘዙ ነበር። ዛሬ ግን ራሱ አምላክ መሲሁ የተጠበቀው ከመጣ በኋላ ጆሮ ዳባ ብለዋል። ይህን ሐሳብ ከተናገረ በኋላ እስከ ቁጥር 24 ይህን ሐሳብ ይናገራል። ቁጥር 25 ላይ መጥቶ ምናልባትም ይከተሉ የነበሩ ሰዎችን ካየ በኋላ ደስ ያለው ይመስላል። እንደዚህ ይላል፣ አባት ሆይ የሰማይና የምድር ጌታ ይህን ከጥበበኞችና ከአስተዋዮች ሰውረን ለሕፃናት ስለገለጥክላቸው አመሰግናለሁ ይላል። በጣም በጥበቦቻቸው የሚመኩ በአስተዋይነቶቻቸው የሚመኩ ሰዎች አሉ። ነገር ግን ይህን ጉዳይ ለጥበበኞች አልገለጥክም ይላል። ይህንን ጉዳይ ማለት ምን ማለት መሰላችሁ? እኔን ማለት ነው። ይህንን ማለት እራሱን ነው፣ ጥበብ የሆነውን እራሱን ኢየሱስን ነው። አስተዋዮች የሚባሉ አሉ። እግዚአብሔርን በላብራቶሪ የሚለኩ አሉ። እግዚአብሔርን በሆነ በአእምሯቸው ጥለብ ለማወቅ የሚጥሩ አሉ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በሆነ ባነበባቸው ነገሮች አካሽ ለማድረግ ለማያዝ የሚጥረዋል። እንደዚህ አለ፣ ከጥበበኞች ሰዎችና ለሕፃናት ገለጥካል። ሕፃናት ማለት ምን ማለት እንደሆነ ታውቃላችሁ? በኮንቴክስቱ ይህን ኢየሱስ ክርስቶስን በንጹህ ልብ የተቀበሉት ስለገለጥክላቸው አመሰግናለሁ። ክብር ለእግዚአብሔር ይሁን። እሺ እንውረድ፣ እንቀጥል። ስለገለጥክላቸው አመሰግናለሁ ብሎ ስለ እነሱ እግዚአብሔርን ያመሰግናል። በመቀጠል ይህ ፈቃድህ ነው ይልና በእግዚአብሔር አብና በእግዚአብሔር ወልድ መካከል ወይም ደግሞ ልጁና አባት በሚሉ ሁለቱ መካከል ስላለው ሪሌሽን ያነሳል። ያ ማለትም እንደዚህ ይላል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድ ሊገልጥለት ከሚፈቅድለት በቀር አብን የሚያውቅ የለም ይላል። ያ ማለት አብን የሚያውቀው ወልድ ነው፣ ወልድን የሚያውቀው ደግሞ አብ ነው። ፎሊ እግዚአብሔር አብን ሊናገር የሚችል ሊያውቅ የሚችል ወልድ ብቻ ነው ይላል። ወደ ዋናው ሐሳቤ ልግባ። ቁጥር 28 ላይ እናንተ ደካሞች ይላቸዋል። አሁን ላይ ሕፃናት ናችሁ ብሎ ያላቸውን ሰዎች እናንተ ደካሞች ይላቸዋል። ሸክም የከበዳችሁ ወደ እኔ ነው፣ እኔም አሳርፋችኋለሁ ይላል። በጣም ሕግን በመጠበቅ ስርዓትን በመጠበቅ የተለያየ የህይወት ጫና ያጎበጣቸው ሰዎች ናቸው። በተለያየ የህይወት መጠላለፍ ውስጥ ገብተው ምናልባትም ሕግን የጠበቁ ሲመስል ጀርባቸው የጎበጡ አይሁዳውያን ናቸው። በጣም በተለያየ የህይወት ውስብስብ ውስጥ ገብተው እረፍትን ማግኘት የተሳናቸው ሰዎች ናቸው። እንደዚህ ይላል፣ እናንት ደካሞች ይላቸዋል። ይሄ ማለት ዛሬ የተጠራንበት መጠሪያ ኢየሱስ ክርስቶስ ጌታ ነው። እናንት ደካሞች፣ ሸክም የከበዳችሁ ወደ እኔ ነው፣ እኔም አሳርፋችኋል። እረፍትን መስጠት የሚችል እረፍትን መለገስ የሚችል ኢየሱስ ክርስቶስ ኢየሱስ ያድናል። አሁን ሸክም የከበዳቸውን ሁሉ የሆነ የሚአድረስ ሊያደርጋቸው የሚችል አካል እንዳለ ሪፈር አይደለም የሚያደርገው፣ ወደ እኔ ነው፣ እኔ አሳርፋችኋለሁ። ደክማችኋል። አዎ ከረዥም ጊዜ ጀምሮ ልትጠብቁ የምታትሩት ነገር ግን መጠበቅ ያልቻላችሁት
የህግ ስራትና የተለያየ አይነት የህይወት ውጣውረድ አሳቻቸዋል ወደኔ ግን ነውላቸው እኔ አሳረፋቸዋል ማንንም ጥበበኛ ሊሰጥ የማይችል እረፍት ነገራለ አስተዋዮች ሊሰጣችሁ የማይችል እረፍት ነገራለ እኔ አሳረፋቸዋለሁ ኢየሱስ ያድናል እረፍትን መስጠት የሚችል አምላክ ኢየሱስ ብቻ ይሄ እረፍት ምን አይነት እረፍት እንደሆነ ታውቃላችሁ ነፍሳችን እፍሮይ የምትለው እረፍት መረጋጋት የምንችልበት እረፍት ነው ቅድም ሲባል እንደነበረ የወደፊቱን ያሰብን የማንሰጋበት እረፍት ነው አንዴ ከጠበቀው ይወጣብናል ብለን የማንሰጋው እረፍት ነው ስለዚህ እረፍት ኢየሱስ ይመስገን አሜን ነው አሜን ነው ስለሰጠን እረፍት እግዚአብሔር ይመስገን ይሁን እኔ አሳርፋቸዋለሁ ግን እዚህ ጋር ፉል ስቶፕ ቢያደርግ በቃ ዘምረን አይደለም ብለን አጨምጭበን ዶም እንገባ ነበር ለቀጥም ሲጋራ ፉል ስቶፕ ያደርግ እንደዚህ ኑ ሸክም ከብዷቸዋል ኑ ካለ በኋላ እንደዚህ ነው የሚለው ወደሚኑ እኔ አሳርፋቸዋለሁ ይልና ቁጥር 29 ላይ ቀንበር በላያችሁ ተሸከም ደግሞቹ አዎ በጣም በተለይ ህግ የሚለው ነገር ከብዷቸዋል በጣም ብዙ የኦልድ ቴስታመንት ወይም ደግሞ የብሉይ ኪዳን ነገር አግብጧቸዋል የተለያየ አይነት የህይወት እስራት አስሯቸዋል አጋንንትም አለ አሳርፋቸዋለሁ አለና ሸክም ሰጣቸዋለሁ አለ ስለዚህ ክርስትና ማለት የሚለው ትርጉም ሙሉ ለማድረግ የተቀየረ ቀንበር እንጂ ቀንበር የሌለው አይነት ላይፍ አለ ክርስትና ነው ከቀንበር ነፃ የሆነ ህይወት ምናልባትም በፈለግንበት አቅጣጫ መንፈስበት እንደፈለግን የምንሆንበት ህይወት ሳይሆን ቀንበር የተቀየረበት ህይወት ኢየሱስ ያነረው አሜን አትሉማ አሜን አትሉማ ከእግዚአብሔር ይወ ስለዚህ የሆነ ቀንበር ነው የተቀየረው የሚለውን ሐሳብ ላሳያችሁ ስለዚህ የኢየሱስ ክርስቶስ መንገድ ቀንበርን የቀየረ መንገድ ቀንበሬን በላያችሁ ተሸከሙ ይላል ከዛ ከሬን ተማሩ የሆነ የኛን ሸክም ወስዶ የራሱን ሸክም ወይ እንደው የራሱን ቀንበር በላያችን አርጉልናል ክርስትና እንደዚህ ነው ስለዚህ የኢየሱስ ክርስቶስ መንገድ ምንድነው እንዲያ ከሆነ ቀንበር ካለ ክርስትና ወይ ደግሞ የክርስቶስን መንገድ መከተል ከሚለው ነገር ጋር እናስታርቅ የኢየሱስ መንገድ የቀንበር መንገድ ወይ ደግሞ ቀንበር ያለው መንገድ ግን ቀንበር ከዚህ በፊት የነበረው አይነት ቀንበር አለ በክርስቶስ ኢየሱስ የሆነ የተቀየረ እርሱ የሰጠን ቀንበር ምን እንደሆነ እንመለከታለን ቀንበሬን በላያችሁ ተሸከሙ ከኔ ተማሩ ካለ በኋላ እኔ የዋ በልቤ ትሑት ነኝና ምናልባትም ኢየሱስ በደንብ አድርገው እያሳያቸው ያለው ነገር የቀንበሩ ታይፕ ነው እኔ ምን እንደኛለ የዋ ነኝ በልቤ ትሑት ነኝ ኢየሱስ ክርስቶስ እየተናገረ ያለው የሆነ አይነት ቀንበር ነው ማለት ነው ሶ ይሄኛው ታይፕ ቀንበሩ እየተናገረ ያለው የዋህ ነኝ አለ ትሑት ነኝ አለ እኔን ተማሩኛል እኔን ተማሩኛል ክርስቶስ የዋህ ነበር ክርስቶስ በጣም ትሑት ነበር ክርስቶስ ፍቅር ነበር ምናልባትም ክርስቶስ የትህትናውን ጥግ እንመለከታለን ክርስቶስ በጣም ታጋሽ ነበር ሶ ክርስቲያን የተቀየረለት ቀንበር የየዋህነት ቀንበር ነው ማለት ትሑት የመሆን ቀንበር ነው ማለት የታጋሽነት ቀንበር ነው ማለት እንመልከት የዋህ ነው ማለት ምን ማለት መሰላችሁ የዋህ ነው ማለት ጌታ ኢየሱስ ክርስቶስ በድግምጋሜ ስለ የዋህነት ያነሳው ሐሳብ አለ የዋህ ነው ማለት የተቀጠቀጠውን ሻምበቆ አይሰብርም
የሚጤን ሰውን ጣፍ አጣፋም ማለት ጌታ ኢየሱስ ክርስቶስ የደገመገሙትን የመደገፍን ነገር በደም አርጎ አሳይቷል። የደከሙትን ማንሳትን በደም አርጎ አሳይቷል። ሰው ክርስትና ማለት የዋህነት ማለት ነው። የክርስቶስ መንገድ የየዋህነት መንገድ ነው። ኢየሱስ ክርስቶስ ያድናል። ክርስቶስ የተመሰገነ ይሁን። በጣም ሸክም የከበዳቸው ነው አለ የሚያርቅ የሚገፋ የሚያሸሽ አምላክ አይደለም። የሚጠራና በየዋህነቱ የሚያቅፍ አምላክ ነው ያለ። ምናልባትም የኢየሱስ ክርስቶስ መንገድ ብለን ስንል በቀጣይ የምንደግመው ፉትፕሪንት ኢየሱስ የሄደበት የየዋህነት መንገድ ሰው በሚደግምበት ጊዜ ኢየሱስን ማየት መቻል አለበት። ክርስቲያን መሆናቸውን መታየት መቻል አለበት። መፍገምገም ውስጥ ያሉ ሰዎችን ስናገኝ ልንቆምላቸው አብረን ልንጸናላቸው ያስፈልጋል ማለት ነው። ክርስቶስ የዋህ ስለነበር በልቡ ተንኮል ስለሌለበት በመልካምነቱ የምናውቀው አምላክ ስለሆነ ኢየሱስ ክርስቶስ ጌታ ነው። በመቀጠል ኢየሱስ ትሁት ነበረ። ትሁትናውን አንዴ እንመልከት። የፊልጵስዩስ መጽሐፍ ምዕራፍ 2 ኢየሱስ ትሁት ነበረ። ፊልጵስዩስ መጽሐፍ ምዕራፍ 2 እንደዚህ ይላል። ምዕራፍ 2 ቁጥር 5 ጀምሮ ያለውን አነባለሁ። በክርስቶስ ኢየሱስ የነበረው ያሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ቢሆን የመስቀል ሞት እንኳን የታሰዘ ሆነ። ክርስቶስ ትሁት ነበረ ስንል እግዚአብሔርን ታዘዘው። ከከፍታው ከታላቅነቱ ከአምላክነቱ ዙፋን ያለ ልክ ዝቅ ዝቅ አለ። ኢየሱስ ትሁት ነው ብለን ስንናገር የነበረውን መለኮታዊ አትሞስፈር እግዚአብሔራዊ አምላካዊነቱ ወይም ደግሞ እግዚአብሔር ሆኖ ያለ ማንነቱ አለ የኢየሱስ ክርስቶስ። ነገር ግን ያለ ልክ ራሱን ዝቅ ዝቅ አደረገ። እግዚአብሔር ሰዎችን በማዳን ሚሽን ውስጥ ሰዎችን በማዳን ተልእኮ ውስጥ ኢየሱስ ያለ ልክ ራሱን ዝቅ ዝቅ አደረገ። የሚገርመኝ መለኮት ሰው ሆነ፣ እግዚአብሔር ወይም ደግሞ አምላክ ሰው ሆነ። በጣም የሚደንቀኝ ምን እንደሆነ ታውቃላችሁ? መለኮት ሆኖ ሰው ሆኖ የተገለጠው ኢየሱስ የጴጥሮስን እግር አጠበ። ዝቅ ብሎ ጴጥሮስን እግሩ አጠበ። ዝቅ ብሎ በገሊላ አካባቢ የሚሽከረከሩትን የሆኑ ተራ ግለሰቦችን ሰብስቦ አስተማራቸው፣ እግራቸውን አጠበ። ዮሐንስ ወንጌል ምዕራፍ 13 እንደዛ ነው የሚናገረው። የኢየሱስ የትህትና ጥግ ያሳየ ነው። የኢየሱስ መንገድ ማለት ትህትና ማለት ነው። መለኮት ሰው ሆኖ ሰው የሆነው መለኮት ጴጥሮስን እግሩ ሲያጥብ ማለት እግዚአብሔር የነበረ ዮሐንስ እንግዲህ ሲገልጠው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም አለ እግዚአብሔር ነበረ። ኢየሱስ ማለት እግዚአብሔር ነው። ጴጥሮስን ያጠበው እግዚአብሔር። መለኮት ዝቅ የማለቱን ጥግ፣ እግዚአብሔር ዝቅ የማለቱን ጥግ በደንብ አድርጎ ያሳልናል። ትህትናን ነው የሚናገረን። የኢየሱስ ክርስቶስ መንገድ የምን መንገድ ነው? ከኔ ጋር አይደላችሁ? የኢየሱስ መንገድ የምን መንገድ ነው? እስቲ ተናገሩ። ከጎናችሁ ያለው ሰው ጨበጥ አድርጉና የኢየሱስ መንገድ በሉ። ደም ጨበጥ አድርጉና በሉ። በደምብ የኢየሱስ መንገድ የትህትና መንገድ ነው። መለኮት በሉ ሰው ሆነ። ሰው የሆነው መለኮት ያለ ልክ ዝቅ ዝቅ አለ። ይሄ ነው አንደኛው የክርስቶስ መንገድ፣ ያለ ልክ ዝቅ ዝቅ ያለው ማለት አይደል? እኛ እንኳን ከኛ ታላላቆቻችን የሆነ በጎ ነገር ሲያደርጉልን በጣም ይከብደናል። እግዚአብሔር የሆነው ኢየሱስ በዚህ ልክ ከገለጠ ዘንድሮ
ኢየሱስን እንከተላለን ወይ ደግሞ የኢየሱስን መንገድ እንከተላለን ብለ ስንናገር ትሁትና እንይዛለን የዋህነትን እንይዛለን ነው። ሌላኛው ኢየሱስ ምን ነበር ብላችሁ ካላችሁ ኢየሱስ ፍቅር ነበር። ኢየሱስ ፍቅር ነበር። ምናልባት ዮሐንስ በደንብ አድርጎ የሚናገረው ኢየሱስ ፍቅር እንደሆነ ነው በመልእክቱ የሚናገረው። እንዴ እኛ እሱ እንደወደደን አይደለም እሱ እኛን በወደደበት በዛ ፍቅር እንመላለስ ይያል ይናገራቸዋል። ምን ልላችሁ መሰላችሁ? ኢየሱስ ፍቅር ነበር፣ መንገዱም የፍቅር ነበር። ዘንድሮ የምንደግመው መንገድ የፍቅር መንገድ ይሆናል ማለት ነው። እግዚአብሔር ወይ ደግሞ ኢየሱስ ክርስቶስ እናንተን እንደወደዳችሁ ወይ እኛን እንደወደደ በዛ ልክ ተመላለሱ ይላል። በዛው ልክ ተመላለሱ ይውላችሁ። ክርስትና መስቀል ያለው ህይወት ነው ብለን سنናገር ወይ ደግሞ ክርስትና የኢየሱስ ክርስቶስን መንገድ ነው ብለን سنናገር ብዙ ረቂቅ ሐሳብ የለው። ከጎን ያለው ሰው በመውደድ ይገለጽ። በጣም ሶፊስቲኬሽን የለው። ከጎናቹ ያለው ሰው ማየት ብቻውን በቂ ና ክርስቶስ ፍቅር ነው ኢየሱስ ፍቅር ነው ብለን አውሩን ስናበቃ በጣም አብሮ መኖር ከከበደን ከባል አንድ ላይ መኖር ከከበደን ከባል የሆነ ነገር ከእናንተ ጋር መቀጠል ሰዎች ከከበራቸው እንዴት ነው የሚሆነው? ምናልባትም እግዚአብሔር የቤት ስራዎቻችንን እንድንሰራ ለት ያደርገን ይመስልኝ። ፍቅር የሚባል የቤት ስራ አለ። ትህትና የሚባል የቤት ስራ አለ። እባካችሁ በደም አድርገን ኢንካሬጅ እናደርጋችኋል። ኢየሱስ ክርስቶስን ተከተሉት። የኢየሱስ ክርስቶስን መንገድ ይገቡ። በዚህ ዓመት ኢየሱስን መከተል የምትችሉበትን ነገር በደም አድርጋችሁ አስቡ። ኢየሱስ የክርስትናን ህይወት በራሱ አንኗኗን በደም አድርጎ ጥሩ አድርጎ ከፍቶልናል። ክርስትና ኢየሱስ የኖረው ህይወት ኢየሱስ የተመላለሰበትን እንቅስቃሴ መኖር ከሆነ ትህትናን እንልበስ። በቃ ጧጧት ከሎከር ውስጥ እንደምታወጡት አይነት ጃኬት፣ እንደምታጠልቁት አይነት ጫማ የዋህነታችሁ አብሮ ይሁን፣ ትህትናችሁ አብሮ ይሁን፣ ፍቅር አብሮ ይሁን ከእናንተ ጋር። ኢየሱስ የሄደበትን መንገድ በደም አርጋችሁ ተከተሉ። ሚሴጃችን ይሄ ነው። እግዚአብሔር በዚህ ዓመት ክርስቶስን መከተል እንድንችል ይርዳል። የኢየሱስን መንገድ መራመድ እንድንችል ይርዳል። ኢየሱስ ክርስቶስ ጌታ ነው። ቆመን እንጸልይና እንጨርሳለን። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን።